طالبان سرعلاچو سيتوچ بيتاچو انديقمطو بمازز طلباچو من ما رافلقاچو سيتوچ مابت ليكبر يكبر على بلا زي حقاچنا اسكبرال يراساچي مابت براس موسن اسكمان تلتل درس ندرسالن እንደምን አድራችኋል የተወደዳችሁ ተመልካቾቻችን ፍትፈታ ሶሚያችን አሁን ይጀምራል በቅድሚያም አረስተ ፍትፈት በጋይን ትንፋስ መውጫ የኢትዮጵያ ንግድ ባንክ ተዘረፈ ማኒፌስት ሲዝን 5 ሊወጣ ነው ጣሊባን ስራ ያላቸው ሴቶች ቤታቸው እንዲቀመጡ በማዘዝ ጦለባቸው እነዚህና መሰል ዜናዎችን በመምራት አብራችሁም ቆየው ነው ይስሐቅ ባባ ነኝ ወደ ዜና ፍትፈታችን እናመራለን በጋይንት ንፋስ መውጫ የኢትዮጵያ ንግድ ባንክ ተዘረፈ በጋይንት ንፋስ መውጫ የኢትዮጵያ ንግድ ባንክ ተዘረፈ ነገሩ ምን መሰለ አለ ቦስ የተሰኘው የሰፈራችን ፊልም ጫኝና አውራጅ የማኒፌስትን አዲስ ሲዝን ተከትሎ ይመከሰቱ ኮይንሲደንስ እንዳይመስል ይልቅ ኮይን ስብሰባ ታስቦ የተሸረበ ሴራ ነው እንደውም ባንኩ የተዘረፈው በጋይንት መሆኑ ራሱ በማኒፌስት ላይ ጃይንት የሆነውን ኦስሎ ለማመልከት ነው ሲል ትላንት ማምሻውን ኦስሎ ካፌ ተቀምጠን ፈትፈቶልኛል ጆሬስ ኪደማ ድረስ የተዘረፈው ቅርንጫፍ ፊታውራሪ ገብርዬ መሆኑ ደግሞ ጉዳዩ በትክክልም የፊታውራሪ ፕሮፌሰር ስራ እንደሆነ እንዲሁም መረጃዎችን ማጥፋታቸው ከሃከር ሻኪር ወይም ከፓኪስታኑ የማኒፌስት ሃከር ጋር የተያያዘ ስራ መሆኑን አስምሮበታል። በኋላም ሲያሰምርበት የነበረው እርሳስ በመሰበሩ እጅግ በጣም እየተበሳጨ ይህም የፕሮፌሰር ስራ መሆኑን እና ከዚህ በኋላ ደንበኞች ባንክ ብር ለማስቀመጥ ምንም ዋስትና የላቸውም ስለዚህ ወደ ሬ ባንክ አካውንት ያስገቡ በማለት ተከታዩን የባንክ አካውንት አስቀምጧል ስክሪን ላይ የምታዩት ማለት ታልታለሩ ዝም ብላችሁ ያላችሁ 510 እነት ጣሊባን ስራ ያላቸው ሴቶች ቤታቸው እንዲቀመጡ በማዘዝ ጦልቧቸዋል ሪሊ ያሁሉ ሳክስ ያሁሉ ሽልማት ያሁሉ ኳስ ተጫዋቾች ጋር የሚደረግ ዋንጫ 23 ነበር ማለት ነው ሲሉ ያሽሟጠጡት የሰፈራችን የድር ሊቀመንበር አቶ አበራ እንደገለጹት እነዚህ ጣሊባን ሳይሆኑ ጦላቢዎች ናቸው ሲሉ አስመረውባቸዋል አያይዞም ለማናፈለጋችሁ እሺቶች መብት ሊከበር ይገባል አለበለዚያ ሀጋችን አስከብራለን የራሳችን መብት በራስ መወሰን እስከማንጠልጠል ድረስ እንደርሳለን ያለችው የሰፈራችን የሴቶች መብት ተሟጋች የሆነችው ፌሚኒስት አቶ ሴትዮ ወንዲሁን ገልጻልናለች ጣሊባን ግን ይሜ በተቃራኒው ሚስቶቻችን ቤታችን ስለተቀመጡ አንጀታችን ቅቤ ጠጥቷል ያሉት የአፍጋኒስታን የወንዶች እድር አባላት ትናንት ማምሻውን በዋትስአፕ አስመረው ፈትፈተውልናል እየቱ ጋር ነበርኩኝ አዎ የጣሊባኑ ቃል አቀባይ በበኩሉ ለሴቶች የሚመች ስርዓት እስክንዘረጋ ድረስ ነው ቤት የሚቀመጡት ቢልም አንዳንዶች የጣሊባንን መግባት ተከትሎ ልዩ የሆነ ወሊማ ወይም ድግስ እንዲያዘጋጁ ለማዘዝ ነው ቤት ያስቀመጠው ሲሉ አሽሟጠዋል ይህን ያሽሟጠጡ ሴቶች ፈላፍላቸውን እየፈለፈሉ ሲሉም አክለውበታል ራሳችን ከኮሮና ቫይረስ የምንከላከልበት ጊዜ እንዲሆንልን እየተመኘን ዜናውን እዚህ ላይ እናበቃለን በሌላ ዜና እስክንገናኝ ፍትፈታ ሶሚያችን ይለምለም የረበና ሰላም በእናንተ ላይ ይሁን ይለልቀ